Yeneta Bet. ዮዮ አሳ አጠመደ። ዮዮ ዛሬ አሳ መብላት ፈልጓል። አሳ አጥምዶ ያጠመደውን አሳ ጠብሶ ለመብላት ስለፈለገ ወንበርና አሳ ለማጥመድ የሚያስፈልጉትን ዕቃዎችን ይዞ ወደ አንድ ሐይቅ እየሄደ ነው። አየሩ ፀሐያማ ስለሆነ አሳ ለማጥመድ ጥሩ ቀን ነው። ዮዮ አሳ ማጥመጃው ሐይቅ ጋር ሲደርስ ጀልባ መንዳት የሚማሩ ልጆችን በርቀት ተመለከተና ሰላም አላቸው። ጀልባ መንዳት የሚፈልጉ ልጆች እንዴት መንዳት እንዳለባቸው ትምህርት የሚወስዱበት ሐይቅ ነው። ዮዮ እነሱን ቆሞ ትንሽ ከተመለከተ በኋላ አሳ ማጥመጃ ስፍራውን መፈለግ ጀመረ። ጥሩ ቦታ ነው ብሎ ያሰበው ስፍራ ጋር ሲደርስም የተሸከመውን ዕቃ ከትከሻው አውርዶ ዕቃዎቹን ማውጣጣት ጀመረ። የአሳ ማጥመጃውን መሳሪያ በጥንቃቄ ያዘጋጀ። ዮዮ የማይበጠስ ገመድ በያዘው ተጣጣፊ ብረት ዘንግ ላይ አሰረ። ዮዮ ወደ ማጥመጃው ስፍራ ሲወርድ አንሸራተተውና ወደቀ። ቶሎ ብሎ ከወደቀበት ተነሳና ወደ ሐይቁ ቀስ እያለ ወረደ። ዮዮ ሐይቅ ውስጥ እንዳይወድቅ ተጠንቅቆ ወደ ውሃ ውስጥ ማጥመጃውን ወረወረው። ዮዮ ያደረገው ቦቲ ጫማ ረጅም ስለሆነ ውሃው አይነካውም። ዮዮ ትንሽ ቆሞ አሳውን ለማጥመድ ሲጠብቅ ቆይቶ ስለደከመው ወንበር ለማምጣት ወደ ላይ ወጣ። ግን ሳሩ እያንሸራተተው ስላስቸገረው በቀላሉ መውጣት አልቻለም። ዮዮ ወንበሩን ይዞ ወደ ሐይቁ በጥንቃቄ ወረደ። ወንበሩን ካስቀመጠው በኋላ ዘና ብሎ ተቀምጦ አሳ ማጥመዱን ቀጠለ። አሳውን እስኪያጠምድ ቁጭ ብሎ በትዕግስት መጠበቅ አለበት። ግን ደከመው። እንቅልፉ መጣና በተቀመጠበት ተኛ። ኧረ ዮዮ ውሃ ውስጥ እንዳትወድቅ! የአሳው ማጥመጃ ሲንቀሳቀስ ዮዮን ከእንቅልፉ ቀሰቀሰውና አሳ ያስኩ ብሎ ደስ ብሎት አሳውን ለማውጣት ተነስቶ መጎተት ጀመረ። ዮዮ ያጠመደው ምንድነው? ወይ ቆሻሻ ላስቲክና ጫማ ነው። ዮዮ በጣም ተበሳጨ። ውሃ ውስጥ ቆሻሻ ነገሮችና ፕላስቲኮችን መጣል ለአሳዎች ጥሩ አይደለም አለ። ዮዮ
ቆሻሻውን ከባህር አውጥቶ ወረወረውና አሳ ማጥመዱን ቀጠለ። አሳውን ሲጠብቅ ምንም አሳ አልያዘም። ግን አሳ ቢይዝ ምን ላይ ሊያስቀምጠው ነው? ዮዮ መጥበሻ ይዞ እንደመጣ ትዝ አለውና መጥበሻውን ተነስቶ ይዞ መጣ። የአሳ ማጥመጃው በጣም ሲንቀሳቀስ ዮዮ ከወንበሩ ተነስቶ ገመዱን መጎተት ጀመረ። ዮዮ አሳ አጠመደ። በጣም ደስ አለው። በመጥበሻው ላይ ያጠመደውን አሳ አስቀምጦ ሌላ አሳ ለማጥመድ ማጥመጃውን ወደ ውሃ ውስጥ ወረወረው። አሁንም እንደገና መጠበቅ አለበት። አሳ ማጥመድ ትዕግስት ይጠይቃል። ዮዮ ሁለተኛ አሳ አጠመደ። ዛሬ ተሳክቶለታል። አንዳንድ ቀን ዮዮ ምንም አሳ ሳያጠምድ ወደ ቤቱ ባዶ እጁን ይሄድ ነበር። ሁለት አሳ ከያዝኩ ይበቃኛል ብሎ ያጠመደውን አሳ ይዞ ወደ ላይ ወጣ። ዮዮ መጥበሻውን በምድጃው ላይ አስቀምጦ ዘይት አድርጎ አሳዎቹን መጥበስ ጀመረ። ተጠብሰው እስኪበስሉ ድረስ ዮዮ በጣም ጓጉቷል። አሳዎቹ እንዳያሩበት ገልበጥ እያደረገ ጠበሳቸው። ዮዮ ከመጥበሻው የወደቀውን አሳ ሊያነሳ ሲል እጁን አቃጠለው። ሆሆ ለመብላት በጣም ጓጉቷል። ዮዮ የአሳው እሾህ እንዳይወጋው አሳውን በጥንቃቄ ተመገበ። የተረፈውንም አሳ ለእራቱ ለመብላት ቦርሳው ውስጥ ከተተው። ዮዮ ዕቃዎቹን በጥንቃቄ ሰብስቦ ቦርሳው ውስጥ ከተተና ወደ ቤቱ